በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንድ ክርስቲያን ዘወትር ያለበትን ሁኔታ ይመረምራል ከወዴት እንደወደክ ካስብ የሚለውን የመጽሐፍ ቃል አይዘነጋውም አንዳንድ ጊዜ በምንሰማው ቃል እግዚአብሔር ወደ ንስሐ መድረስ ሲያቅተን ጊዜያዊ ጸጸት እንጸጸታለን ወይም ደግሞ ኃጢአታችን ሲገለጥ ሰው ሁሉ የሚያውቅብንና የተሰደብን ስለሚመስለን እንበረግጋለን እንሸሻለን እንጂ አንለወጥም የዛሬው ርዕሰ ጉዳያችን ስለ ራስህ ምን ትላለህ በሚል በዮሐንስ ወንጌል ምዕራፍ አንድ ቁጥር 22 ያለውን ቃል መነሻ በማድረግ የምንከታተለው ሰፋ ያለመርሃ ግብራችን ነው ስለ ራስህ ምን ትላለህ ራስህን ታውቃለህ ስለ አንተነትህና በዙሪያ ስላሉ ያንተ ስለሆኑ ነገሮች ስላለህና ስለምትመኛቸው ነገሮች ያለህ ግንዛቤ ምንድን ነው ስለ ራሱ ምን አይነት ሰው ነው የሚለውን ነው እንግዲህ ለዛሬ ዘርዘር ባለመልኩ ለማየት የምንሞክረው እንግዲህ መቼስ የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም ልባችንን ከፍቶም እሱ በይቅርታው ብዛት በትህትና በትግስት ሆነን ሰምተን ቸርነቱና ምረቱን ያበዛልን አምላካችን እርሱን ምና የምናውቅበት እንዲያደርግልንም የሚረዳንም ምስጥሩን የሚገልጽልን እሱ ነውና ከሳሽ ወቃሽ ፈራጅ ለሁላችንም እንዳያደርግብን መድን ለም ኢየሱስ ክርስቶስ ማስተዋሉን ሰጥቶ ሰምተን ለመጠቀም እንዲያበቃን ከምንም ነገር በላይ እሱን እየተማጸን የዛሬው መራ ግብራችን እንግዲህ ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ቱፊት ከተለያዩ ምንጮች እያመጣን የምንሰማው መንፈሳዊ አገልግሎታችንን በዚህ መልኩ እንጀምራለን ስለ ራስህ ምን ቸርነቱን አብዝቶ ለዚህ ያደረሰን አምላካችን ክብር ምስጋና ይግባው ርርተ ህሊና ልቦና አማላጅቱን መብራህንም ቃል ኪዳኗ ጠብቆናል ከክፉ ከልሎናልና ስሟ የከበር የተመሰገነ ይሁን የእስራት ዘመን አልፎ ነፃነት ሊመጣ ነው የጨለማ ዘመን ተወግዶ ብርሃን ሊገለጥ ነው የአዳም ልጆች ሁሉ ተስፋ እውን ሊሆን የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ የሚጮ ድምጽ ድምፅ ከዮርዳኖስ ወንዝ አቅራቢያ ይሰማል ኢሳይያስ ምራፍ 4 ቁጥር 3 ማቴዎስ ምራፍ 3 ቁጥር 3 መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው የመንገድ ጠራጊው ስብከት በምድረ በዳ እያስተጋባ ይመጣል ከግመል ጠጉር የተዘጋጀ ልብስ የለበሰ ወገቡን ጠፍር የታጠቀ የማይፈራ መምህር ወመገስስ እየተባለ የሚጠራው ዮሐንስ መጥመቅ ነበር ያን ጊዜ ኢየሩሳሌም ይሁዳ ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ማቴዎስ ምራፍ 3 ቁጥር 5 ይህን በምን ስልጣን ያደርግ እንደነበር እንዲጠይቁ አይሁድ የላኳቸው ካህናትና ሌዋውያን ስለ ራስህ ምን ትላለህ በማለት ይጠይቁታል ስለ ዮሐንስ መጥምቅ እውነተኛ ምስክርነት የሚሰጠን ቅዱስ መጽሐፍ እንደሚነግረን ዮሐንስ በብስራተ መልአክ የተወለደ በእናቱ ማፀን ሳለ በመንፈስ ቅዱስ የተመላ ለእግዚአብሔር አገልግሎት ናዝራዊ ሆኖ ወይም የተለየ ሆኖ በምድረ በዳ ያደገ መወለዱ ለብዙዎች ደስታ የሆነ በልደቱ የአባቱን አንደበት የከፈተ ወዘተ መሆኑን የሚያውቅ ቢሆንም እንኳ ከነዚህ አንዳቸውንም አልጠቀሰም ጨምሮ በመናገርም ሐሰት ባለበቱ አልተገኘም የሉቃስ ወንጌል ምዕራፍ 1 ከቁጥር 39 የእግዚአብሔር ሰዎች ወይም ቅዱሳን አይዋሹም ዮሐንስም መሰከረ አልካደም እውነተኛ እርሱነቱን በነቢይ የተነገረለትን ትንቢት ጠቅሶ ተልእኮውን አስረዳ የጌታችንን ክብር የኤልያስን ተቀባይነት አይቶ የምትሉትን ነኝ አላለም ያልሆኑትን ነን የሚሉ ማንነታቸውን የማያውቁ ሰዎች ናቸው የእግዚአብሔር ሰዎች ማንነታቸው በሰውም በእግዚአብሔርም ፊት አንድ ነው በወቅትና በቦታ በሐዘንና በደስታ ሁልጊዜ ስለ ራሳቸው የሚያውቁ በመሆናቸው ተለዋዋጭ ጠባየላቸው ጻድቁ ኢዮብ በአንድ ጀንበር እድሜውን ሙሉ ያፈራውን ሀብትና ስሙን የሚያስጠሩለት የአብራኩ ክፋ የሆኑ የልጆቹን የጥፋት ዜና በሰማ ጊዜ ሐዘኑን ሊገልጥ ወይም ሲገልጥ ስለ ማንነቱ እንዲህ ብሏል ራቁቴን ከናቴ ማፀን ወጥቻለሁ ራቁቴንም ወደዚያ መለሳለው እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተባረከ ይሁን ኢዮብ ምራፍ 1 ቁጥር 26 ጻድቁ ስለ ያለው መረዳት እጅግ ጥልቅ ነው መንፈሳዊ ሰው ከታላቅ ማንነቱ ጀርባ ከሀብቱና ከረቂቅ ፍልስፍናው ጀርባ ያለው ማን እንደሆነ ያውቃል በጎልያድና በብላቴናው ዳዊት መካከል የነበረው ልዩነት ግልጽ አድርጎ የሚያሳየንም ይህንኑ ነው ስለ ማንነቱ ብዙም ግንዛቤ የሌለው ጎልያድ ለዳዊት ያለውን ግምት ሲቀንስበትና ኋላም ለውድቀት ሲዳርገው እናያለን በተቃራኒው ማንነቱን ተረድቶ በጉልበቱና በኃይሉ ሳይሆን በእስራኤል አምላክ ስም የቆመው ብላቴናው ዳዊት ጠላቱን ድል አድርጓል ማንነቱን የማያውቅ እግዚአብሔርን ሊያውቅ አይችልም እግዚአብሔርን የሚያውቅም በስጋዊ ነገር አይታመንም ራሳቸውን የሚያውቁ ሰዎች ያልሆኑትን ነን የሌላቸውን አለን ያልሰሩትን ፈጽመናል አይሉ ያላቸውን እንኳ ለእግዚአብሔር ክብር የሚሰጡ ናቸው እግዚአብሔርን በሚያውቁ ማንነታቸውን በተረዱ ሰዎችና ማንነታቸውን መረዳት በተሳናቸው ሰዎች መካከል ሰፊ ልዩነት አለ ልክ በልጅነት እድሜ እንዳለ ሰውና ልጅነታቸውን ጨርሰው ወደ አካለ መጠን እንደደረሱ ሰዎች ክፉና ደጉን ኃጢአትና ጽድቁን መለየት መቻልና ያለመቻል አይነት ልዩነት አለ ስለዚህ አንድ ክርስቲያን ዘወትር ያለበትን ሁኔታ ይመረምራል ከወዴት እንደወደቅ ካስብ የሚለውን የመጽሐፍ ቃል አይዘነጋውም በፊልጶስ ቂሳሪያ ጌታችን ሰዎች የሰውን ልጅ ማን እንደሆነ ይሉታል በማለት ስለ ራሱ በህዝቡ በደቀ መዛሙርቱ ዘንድ ምን እንደሚመስል በመጠየቅ ስለ ራሳችን ማንነት እንድንጠይቅ አርያ ሆኖናል ማቴዎስ 16 ስለ ራስ ምንትላለህ ራስን ታውቃለህ ስለ አንተነትህና በዙሪያ ስላሉ ያንተ ስለሆኑ ነገሮች ስላለህና ስለምትመኛቸው ነገሮች ያለህ ግንዛቤ ምንድን ነው ስለ ራሱ የሚያውቅ ሰውስ ምን አይነት ነው የሚለውን ዘርዘር ባለ ሁኔታ እንመልከት አንደኛ ከኃጢአት እየራቀ ነው ራሱን የሚያቅ ሰው ዮሐንስ ተልእኮውን የተረዳ እንደነበር ሁሉ ክርስቲያን ክርስቲያን የሆነበትን ዓላማ ሲያውቅ ማንነቱን አውቀዋል ማለት ነው በዚህም ከኃጢአት መራቅ ይጀምራል ምክንያቱም በልጅነት ጥምቀት ከብሮ የእግዚአብሔር ቤተ መቅደስና የመንፈስ ቅዱስ ማደሪያ እንደሆነ ያውቃል አንደኛ ቆሮንቶስ ምራፍ 3 ቁጥር 16 ነጭ ልብስ የለበሰ ሰው ልብሱ ነጭ መሆኑን ሲያውቅ ቆሻሻ ነገር ላይ አይቀመጥም ይልቁንም እንዳይበላሽበት ይጠነቀቅለታል እንደዚሁም አፈር ወይም ትቢያ ስንሆን እግዚአብሔር በቸርነቱ ቤተ መቅደሱ ያደረገን በስሙ እንድንጠራ የፈቀደልን መሆናችንን ስናውቅ ከኃጢአት እንርቃለን ክርስቲያን የሚለውን ስም ያገኘ ነው ከምናመልከው አምላክ ከክርስቶስ የተነሳ ነው እርሱም ክርስቶስ እግዚአብሔር ነው ኃጢአትን የሚያደርጉ ሁሉ ከእርሱ ጋር ኅብረት የላቸውም የዮሐንስ ወንጌል ምዕራፍ 1 ቁጥር 1 የዮሐንስ ወንጌል ምዕራፍ 20 ቁጥር 28 የዮሐንስ ወንጌል ምዕራፍ 8 ቁጥር 34 ይህንን የሚያውቅን ሰው ነው ስለ ማንነቱ የሚያውቅ ነው የምንለው ማንነቱን የሚያውቅ መሆኑን ደግሞ የሚገልጠው ባንደበቱ በመናገር ብቻ ሳይሆን ሀጢአትን እንቢ በማለትም ጭምር ነው ዘፍጥረት 39 ቁጥር 10 ዮሴፍ በእግዚአብሔር ፊት እንዴት ኃጢአት እንሰራለሁ በማለት ከኃጢአት ጋር ይሟገታል ቅዱሳን ቅዱስ የሚለውን ቅጽል ያገኙትና ይህን ሙግት እያሸነፉ የመጡት ማንነታቸውን በመረዳታቸው ነው ቅዱስ ታርሴማ እኔ የክርስቶስ ሙሽራ ነኝ በማለት ከኃጢአት ተጠብቃ የኖረችው ማንነቷን በማወቋ ነው ሁለተኛ ቆሮንቶስ ምራፍ 11 ቁጥር 2 ክርስቲያናዊ ማንነትን ቅዱስ ጴጥሮስ በመልእክቱ እንዲህ በማለት ይገልጸዋል እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ ብሎናል አንደኛ ጴጥሮስ ምራፍ 2 ቁጥር 9 ስለዚህ ኦርቶዶክሳዊ ማለት ከጨለማ ወደ ብርሃን የተጠራ መሆኑን የሚያውቅ ነውና ከጨለማ ስራ ከኃጢአት ይርቃል የመቅደስ አገልግሎት በክህነት እንጂ ፈጽሞ የተጠራና ለርስቱም ወይም ለመንግሥተ ሰማያት የተለየ መሆኑን ስለሚረዳ በምድራዊ ሀሳብ አይታለልም እርሱ ማንነቱን ያውቃልና በተመስጦውና በታዛዥነቱ በገዳማ ስቄትስ ታዋቂ የነበረው አባ ዮሐንስ ሐጺር ወይም በአባ ዮሐንስ አጼር ዘንድ አንድ እንግዳ ሰው መጥቶ ስራውን እያየ ያመሰግነው ጀመር አባ ዮሐንስም ዝም አለውና ገመድ መስራቱን ቀጠለ እንግዳው ግን ወሬውን አላቆመም አባ ዮሐንስ ጸጥ አለው ለሶስተኛ ጊዜ እንግዳው ወሬ ሲያበዛ አንተ ወደ በአቴ በመግባትህ እግዚአብሔር ወጥቶ ሄደ ብሎ ተናገረው ማንነቱን የሚረዳና የሚያውቅ ሰው ከመንፈሳዊ ጸጋ ከሚያረቁት ነገሮች ሁሉ ይርቃል ሁለተኛ ማንነቱን የሚያቅሰው ንሳ የተዘጋጀ ነው መጥምቁ ቅዱስ ዮሐንስ የሚከሰስበት ኃጢአት ሊኖረው ቀርቶ የመስከረም አበባ ንቦችን እንደሚጠራ ሁሉ መጥምቁ ቅዱስ ዮሐንስ ህይወቱና ትምህርቱ ሰዎችን ወደ ንሳ የሚጠራ ነበር በቅዱሳት መጽሐፍት ትምህርት ኃጢአትን ማድረግ የተከለከለ ቢሆንም በኃጢአት የወደቁ ሰዎች በምን ያለ ግብር ያሉ መሆናቸውን ትርተውና በክፉ ስራቸው ተጸጽተው ሲመለሱ ወደ እግዚአብሔር የሚቀርቡበት ስርዓተንሳ ይባላል ንስሐ የማይገቡ ሰዎች ትልቁ ችግር ኃጢአት መስራታቸውንና ኃጢአተኞች መሆናቸውን አለማወቃቸው ነው ንስሐን ማንነታቸውን የተረዱ ሰዎች ተግባር የሚያደርገው በኃጢአታቸው ወይም በኃጢአት ስራቸው አፍረውና ተጸጽተው ይቅርታን ምሽተው የሚመጡ መሆናቸው ነው የጠፋውን ልጅ ታሪክ ለንሳ ህይወት እንደ መልካም ምሳሌ ዘወትር የምናነሳው ለዚህ ነው ልቋስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ አስቀድሞ በአባቱ ቤትና በአለም መካከል ያለው ልዩነት እንኳ ማየት ተስኖት ነበረ በኋላ ግን ይህ ወጣት በዚህ በሉቃስ ወንጌል ራፍ 15 የምንገልጸው ማለት ነው ይህ ወጣት ወደ ልቡ ሲመለስና የኃጢአት ምሬቱ ሲገባው በደለኛነቱን ጥፋቱን ሲረዳ ወደ ንሳ የሚያደርሰውን መንገድ በመጸጸት እንዲህ ብሏል አባቴ ሆይ በሰማይና በፊት በደልኩ ወደፊትም ልጅ ልባል አይገባኝም ሉቃስ በዚሁ ምዕራፍ 15 ቁጥር 18 ይህ ቃል የሚያመለክተው የጸጸትና የበደለኝነት ስሜቱን እንዲሁም ኃጢአትን ፈጽሞ መጥላቱን ነው ራሳቸውን ስለሚያውቁ ሰዎች ታላቁ ሊቅ ባስሊዮስ ዘቂሳሪያ ፍታዘ ዘወልድ በተባለ መጽሐፉን እንዳስተማረው እስማ አንተ ተአምር ድካሞ ለሰብ አንተ የሰውን ድካሙን ታውቃለህ በማለት ድካማቸውን በመረዳት እኔን ኃጢአተኛውን ማሬኝ የሚለውን ጸሎት ይጸልያሉ ጌታችን ብዙ ቸርነት ያደረገላት ባለሽቷ ማርያም ከኃጢአት ወደ ጽድቅ በንሳ እንድትመለስ ያደረጋት በጌታችን እግር እምባዋንና ሽቶዋን ። ያፈሰ ሰችው ያለፈ ማንነቷን መረዳት በመቻሯ ነው የኃጢአትን ምንነት በሚረዱና ራሳቸውን በሚያውቁ ሰዎች ዘንድ ንስ ጊዜ የማይሰጠው ጉዳይ ነው ለንሳ ቀጠሮ የሚሰጡ ተነሳያን ለማንነት ያላቸው ግንዛቤ አናሳ ነው እግዚአብሔር በልቦናቸው ደጅ ቆሞ ንሳ የማይገቡ ሰዎች በሉቃስ ወንጌል ምራፍ 7 ቁጥር 36 ጀምሮ የተጠቀሰውን ስምዖንን ይመስላሉ ስምዖን ለማንነቱ የነበረው ግንዛቤ አናሳነት በቤቱ ለተገኘው አምላክ ኃጢአቱን ለመናዘዝ እንዳይፈጥን አድርጎታል ቃል እግዚአብሔርን አዘውትሮ መማር ከሚያስገኝልን ጥቅሞች መካከል አንደኛው ራስን ማወቅ ነው ያ ደግሞ የንስሐ ልብን እንድናገኝ ይረዳናል ባለሽቷ ማርያም በቃሉ ምክንያት ራሷን መርምራ ማንነቷን በዘላቂ ሁኔታ ለመቀየር ችላለች ማቴዎስ ወንጌል ምዕራፍ 26 ቁጥር 6 ማንነትን በአግባቡ አለመረዳት ከንስሐ ህይወት ያርቃል ፈሪሳዊው ስምዖን ያለበትን ህይወት እና ከደቀ መዛሙርቱ ጋር በቤቱ የተገኘውን ጌታ አዳኝነት አልተረዳም ነበር ራሱን የሚያውቅና ማንነቱን የተረዳ ከሚያገኘው ጥቅም የመጀመሪያው ሁ ም ራሱን ለንሳ የተዘጋጀ ማድረግ ነው ሁሌም ማንነቱን የሚመረምርና የቆመበትን የሚያውቅ ስለሆነ መንገዱን ያስተካክላል ዮሐንስ ወንጌል ምዕራፍ 12 ቁጥር 3 ሶስተኛው ነጥብ ራስን ማወቅ ሲባል ሌሎችን የማይከስ ነው ኃጢአተኞች የኃጢአት ብዛት የልቡናቸውን አይን ያሳውረዋልና ወደ ውስጣቸው ራሳቸውን ማየት ይሳናቸዋል ለዚህ ነው ራሳቸውን ማየት ስለሚሳናቸው እነርሱ ሀጢአትን ከመስራት አልፈው ሀጢአትን እንደ ልብስ ለብሰዋት በኃጢአት ምክንያት ሙታን ተብለው እየተጠሩ የሚታያቸው የእነርሱ በድል ወይም ኃጢአት ሳይሆን የሌሎች ስራ ነው በአይኖቻቸው ፊት እግዚአብሔር መፍራት የለም ተብሎ እንደተጻፈ ሮሜ ምራፍ 3 ቁጥር 18 በዝሙት የተያዘችውን ሴት እናስባት ሊከሷት እየሰደውና እያንገላቱ ያመጧትን ሰዎች ደግሞ በእርሱ ኃጢአትን መዝናቸው ምክንያቱም ጌታችን ያደረገው እንዲሁ ነውና ሴቲቱ የሙሴ ህግ የሻረችና በእግዚአብሔር ፊት በደለኛ ብትሆንም ከሳሾቿ ስለ ሙሴ ህግ የሚቆረቆሩ ሳይሆኑ በሙሴ ህግ ራሳቸውን ያልመረመሩ ማንነታቸውን የማያውቁ ሆነው እናገኛቸዋለን ስለዚህም ነው ጌታችን ከእናንተ መካከል ኃጢአት የሌለበት አስቀድሞ በዲንጋ ይውገራት በማለት የመለሰላቸው አንዳንድ ጊዜ በምንሰማው ቃለ እግዚአብሔር ወደ ንሳ መድረስ ሲያቅተን ጊዜያዊ ጸጸት እንጸጸታለን ወይም ደግሞ ኃጢአታችን ሲገለጥ ሰው ሁሉ የሚያውቅብንና የተሰደብን ስለሚመስለን እንበረግጋለን እንሸሻለን እንጂ አንለወጥም በሴቲቱ ላይ ሊፈርዱ ድንጋይ አንስተው በመጡ ሰዎች መካከል ሀጢአትን አላደረኩም የሚል ባይገኝም በድርጊቱ የተጸጸተና የተመለሰ ሰውም አልነበረም ሴቲቱ ግን ፍጹም ለውጥ የሚታይባት ለንሳም የተዘጋጀች ሆና ተገኝታለች ማንነቷን ለመረዳት በመጀመሪያ ሌሎችን ለመክሰስ አልደፈረችም ከሳሾችሽ ወዴት አሉ የሚለው የጌታችን ጥያቄ በሁለት ኅብረ መልክ የቀረበ ጥያቄ ነው የመጀመሪያው ወዴት ሄዱ ማለት ነው ሁለተኛው በምን ግብር ወይም ህይወት አሉ ሲላት ነው የሴቲቱ ምላሽ አላውቅም የሚል ነበር ራሷን የምታውቅ ሆናለችና ሌሎችን መክሰት አልፈቀደችም በዚህም ምክንያት በሌሎች አልፈረደችምና እኔም አልፈርድብሽም የሚል አምላካዊ ቃለ ምረትን ለጊዜው አግኝታለች ዮሐንስ ወንጌል ምራፍ 8 ላይ ነው ታሪኩ ጥበብ የተሞላበት የእግዚአብሔር ነቢይ ናታን ዳዊት በቤርሳቤና በኦሬዮን ላይ ስለፈጸመው ስህተት ሲገስጸው እንደ ጥበበኛ አበነፍስ ወይም ካህን ምሳሌ መስሎ ማንነቱን እንዲመረምርና ኃጢአቱን እንዲናዘዝ ቢነግረውም ዳዊት ለጊዜው ኃጢአቱን የዘነጋ ማንነቱን የረሳ ነበርና ይህን ያደረገ ሰው የሞት ልጅ ነው ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ በማለት ራሱ ላይ ፈርዷል ሁለተኛ ሳሙኤል ምዕራፍ 12 ቁጥር 5 እንግዲህ ታሪኩ እናንተ ላይ ታዩታላችሁ ራሳቸውን የዘነጉ ሰዎች ከሚለዩባቸው ጠባያት መካከል በሌሎች ላይ የሚፈርዱ መሆናቸው አንዱ መለያቸው ነው ከሳሾች ወደ ሰዎች ከሚጠቁሟት አንዲት ጣት በላይ ብዙሃኑ ወደ እነርሱ እንደሚያመለክቱ ሁሉ ሌሎችን ከሚከሱበት ኃጢአት በላይ እነርሱ ተጠያቂዎች ናቸው ራሳቸውን የሚያውቁ ሰዎች በራሳቸው እንጂ በሌሎች ላይ የፍርድ ቃል አይናገሩም ኢትዮጵያዊው ጻድቅ አባ ሙሴ ጸሊም በአንድ መነኩሴ ክፉ ስራ ይፈርዱ ዘንድ መነኮሳት ተሰብስበው እንዲገኙ ደጋግመው መልእክተኛ ላኩበት አባ ሙሴም በጆንያ አሸዋ ተሸክሞ በስተኋላው እያፈሰሰ ወደ ስፍራው ሄደ በዚያ የተሰበሰቡ መነኮሳትም አባ ምን ነው ብለው ጠየቁት እርሱም ያልተገለጸው ኃጢአቴ በስቶ እንዲህ እየተከተለኝ በተገለጠው የወንድሜ ኃጢአት ልፈርድ መጣው አላቸው ማኅበረ መነኮሳቱም በአባ ሙሴ ትምህርት ተጸጽተው ወንድማቸውን ይቅርታ ጠይቀው ተበተኑ የአባ ሙሴ ህይወት በሌሎች አለመፍረድ ብቻ ሳይሆን ራሳቸውን የሚያውቁ ሰዎች አስተዋይነት የተሞላበት ህይወት እንዳላቸውም ያመለክተናል በተጨማሪም ራሳቸውን የሚያውቁ ሰዎች ክስን መተው ብቻ አይደለም ከሳሾች እንኳን እንዲያስተውሉ ራሳቸውን እንዲያዩ በማድረግ መንፈሳዊ ግዴታቸውን የሚወጡ ናቸው አባ ሙሴ ስለ ራሱ እንዲህ የሚል ከሆነ አንተስ ስለ ራስ ምን ትላለህ አራተኛ ከትዕቢት የራቀ ነው ራሱን የሚያቅሰው የትዕቢት ወላጅናቷ ማንነትን አለማወቅ ወይም መዘንጋት ነው ቅዱሳን መላእክት በተፈጠሩበት ዕለት ከሳጥናኤል የገጠማቸውን ፈተና በድል የተወጡት ማንነታቸውን በአግባቡ በመረዳት ነው በተቃራኒው ግን ሩቅ ውዱቅ የተባለው ሳጥናኤል እና ነገዱ የወደቁት አለቃቸው ሳጥናኤል ስለ ራስ ምንትላለህ ባሉት ጊዜ አነ ፈጠርኩ ክሙ እኔ ፈጠርኳችሁ በማለት በትዕቢት ራሱን ከፍ ከፍ በማድረጉ ነው የሳጥናኤል ትቢት የሚጀምረው ፈጥሮ ያከበረውን አምላክ በመካድ ነው ለብዙዎች በከፍተኛ ወንበር የመቀመጥ ምክንያት እግዚአብሔር ነው የከበሬታችን የሀብታችን የውበታችንና የጤናችን ሁሉ ምንጭ እግዚአብሔር መሆኑን ስንዘነጋ ወደ ትዕቢት እንሄዳለን ጉልበታችንና እውቀታችንን በእግዚአብሔር ፈንታ ስለምናስገባ ወይም ስለምናስገባቸው ማንነታችንን እንድንዘነጋ ትዕቢት በእኛ ዘንድ እንድታድግ እናደርጋታለን ራሱን የሚያቅሰው በኃጢአት መውደቅ ጽድቅና ኩነኔ እንዳለ ስለሚረዳ ከትዕቢት ይልቅ ሁልጊዜ በትህትና ያስባል ስለ ራሱ በታላቅ የከበሬታ ዙፋን ወይም ወንበር ላይ ቢቀመጥ እንኳ ከቅዱስ ጳውሎስ ጋር በመተባበር እኔ ከሐዋርያት ሁሉ የማንስነኝና ይላል ሐዋርያው አምላኩ የገባለትን ቃል ኪዳን መንግሥተ ሰማያትንና በፍርድ ዙፋን ላይ ከሐዋርያት ጋር የሚቀመጥ መሆኑን በስጋ ዓለም የነበረውን የወንጌል ሰባኪነት ክብር አቶት አይደለም ይህ ሁሉ በእግዚአብሔር ችርነት የተደረገለት እንደሆነ በትትና ያስብ ስለ ነበር እንጂ አንደኛ ቆሮንቶስ ምራፍ 15 ቁጥር ስምንት ቅዱስ ዳዊትም ማንነቱን በተረዳባቸው ዘመናት በንጉሥ አውል ፊት ሲቆም ስለ ማንነቱ እንዲህ ብሏል እኔ ማን ነኝ ሰውነቴስ ምንድን ናት የአባቴስ ወገን በእስራኤል ዘንድ ምንድን ነው ብሏል አንደኛ ሳሙኤል ምዕራፍ 18 ቁጥር 18 መዝሙር 21 ታላቁ አባት ቅዱስ ዳዊት ማንነቱን በመረዳት በትህትና ሆኖ እንዲህ የሚል ከሆነ እኛ ስለ ማንነታችን ምን ማለት ይገባን ይሆን የመጨረሻው ትጋት መለያው ነው የሚለው ነጥባችን ነው አምስተኛው እግዚአብሔር ያለ ምክንያት እንዲሁ ያመጣው ፍጥረት የለም ሁሉም ያገልግሎት ድርሻ አላቸው የሰው ልጅ በተለየ ሁኔታ ወደዚህ ምድር ሲመጣ የታዘዘው ትእዛዝ ሊፈጸም እንደሆነ ሲገልጽ ቅዱስ ጳውሎስ እንዲህ ይላል መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ኤፌሶን ምራፍ ቁጥር ስለዚህም ጉዳይ መልካሙን ሥራ እየፈጸምን በትጋት ላይ ትጋት እንድንጨምር ደግሞ ቅዱስ ጴጥሮስ በመልእክቱ እንዲህ እያለ ያበረታናል ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ብሎናል አንደኛ ጴጥሮስ ምራፍ 1 ከቁጥር 1 ጀምሮ እንደ አቅማችን መጠን የተሰጠንን የአገልግሎት ጸጋ እንድንፈጽመውና ና እናተርፍበት ዘንድ ጌታችን በወንጌል ምሳሌ መስሎ አስተምሮናል ሉቃስ ምራፍ 19 ቁጥር 11 ማንነቱን የሚያውቅ ሰው በፍርድ ሰዓት ጌታው የሚጠይቀውን ጥያቄ በማሰብ በተሰጠው መክሊት ለማትረፍ የሚተጋ ነው ቅዱስ ዮሐንስ በራእዩ በትጋት ላይ ትጋትን ጨምሮ በህይወት ላይ ለውጥ የማይታይበትን ለብ ያለ ክርስቲያናዊ ህይወት ያለውን ሰው እንዲህ በማለት ይገስጻል ሀብታም ሆኝ ያለው ባለጠጋም ነኝና አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ ባለጠጋ እንድትሆን እያለ በዮሐንስ ራእይ ምራፍ 3 ቁጥ 15 22 ባለው ቃል ነግሮናል ይህ ሰው ስለማንነቱ ማንነቱ ያለው እና በእውነታው መካከል ሰፊ ልዩነት አለ ትግሉን የጨረሰ ሮጦ ነግዶ አርሶ ቆፍሮ ተምሮና ሰርቶ የከበረ ባለጠጋ የሆነ ቢመስለውም እጅግ የሚያሳዝን ምስኪን ነበር አገልግሎት ያበቃ በምግባር በቱርፋት ማደግ ያቆመ የሚመስላቸው ሰዎች ችግራቸውም ተመሳሳይ ነው ስለ ራስህ ምን ትላለህ አገልግሎት ቅዳሴና ኪዳኑ ሰዓታትና መዝሙሩ ንስሐና ቁርባኑ ሌላም ሌላም በቅቷልን ወይስ እንጨምራልን በአጠቃላይ ክርስቲያናዊ ሰው ራሱን አግዝፎና አግኖ አይናገርም በቀራጩና በፈረሳዊ ሰው መካከል እንዳለው አይነት ልዩነት ማንነቱን ጠንቅቆ በተረዳና ራሱን ፈጽሞ በዘነጋ ሰው መካከል ልዩነት አለ ምንም እንኳ ቀራጩና ፈሪሳዊው ለአንድ አይነት ዓላማ ለጸሎት ወደ መቅደስ ቢመጡም እግዚአብሔር ሆይ እንደ ሰዎች ስለ አመሰግናለሁ የሚለው ማንነቱን ዘንግቶ ስለ ሌላ ሰው የሚናገረው ፈሪሳዊ ህይወቱ ከቀራጩ እንደሚሻል ነው እንደዚህ ቀራጭ ስለ አይደለሁ አመሰግናለሁ በማለት ይህ ግለጽ እንጂ አሁንም ማንነቱን ጥሎ በሌላ ሰብዕና ውስጥ ያለ መሆኑን እንዲሁም ጾምና ጸሎቱን እንኳ ለእግዚአብሔር መንገሩ ምን ያህል ራሱንና አምላኩን የማያውቅ መሆኑን ያሳየናል በተቃራኒው የቀራጩ ሰው ጸሎት ማንነትን የተረዳ ወይም ማንነትን የተረዳ ሰው ህይወት ምን እንደሚመስል የሚያሳየን ነው ማንነቱን የሚያውቅ እግዚአብሔርን እና ማደሪያውንም ያውቃል ያከብራልም ስለዚህም ይህ ቀራጭ የቆመበትን ስፍራ ቅዱስና የቅድስናው ስፍራ ባለቤትንና ማንነቱን በማነጻጸር ደረቱን እየደቃ ምረትና ቸርነት ይደረግለት ዘንድ ይለምናል ቅዱስ ወንጌልም የሁለቱን ሰዎች ፍጻሜ ሲያሳውቀን ከፈሪሳዊው ይልቅ ቀራጩ ሰው ጻድቆ ኖ ተመለሰ ይልናል ሉቃስ ወንጌል ምራፍ 18 ቁጥር9 ስለ ራሳቸው የማያውቁ ሰዎች ከሚፈጽሟቸው ተደጋጋሚ ስሰቶች መካከል ወርቃማ ጊዜያቸውን ስል ሎች በማውራት ማሳለፋቸው ነው ስለ ራስ ምን ትላለህ ስለ እኛ ጠባቂ መላእካችንን ጨምሮ ሌሎች ሰዎችም ሊጠየቁ ይችላሉ በሌሎች ዘንድ እኛ ማንን ዋናው ጥያቄ ግን ስለ ራስ ምን ትላለህ የሚለው ነው ይህን ጥያቄ ብዙዎች ሊጠይቁን ይችላሉ ሌሎች ሰዎች ህሊናችን እንዲሁም ጌታችን በለተ ይጠይቀናል በአንድ መስሪያ ቤት ለመቀጠር የአንድን ሰው ማንነት መጠየቅ አስፈላጊ ከሆነ አንተ ወይም አንቺ እኛ ሁላችን ከገቡ መውጣት ካገኙ ማጣት ወደ ሌለባት ርስት መንግስተ ሰማያት ለመግባት የማንጠየቅ ይመስለን ይሆን ስለ ራስ ምን ትላለ ራሳችንን መርምረን የመንግስቱ ወራሾች የክብሩ ቀዳሾች ለመሆን እንዘጋጅ የእግዚአብሔር ቸርነት የንጽት ቅድስ ድንግል ማርያም አማዳጅነት አይለየን አሜን ይላል የዛሬው ምንጫችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ከሚታተሙት የሰማ ጽድቅ ጋዜጦች አንዱ በሆነው ከየካቲት 1 እስከ 15 2000 ዓ ታትሞ ከነበረው እያገኘ ነው ይህን ጽፈው ደጉ ሰው በግሩም መልኩ ለሁላችንም ህይወት የሆነን ዘንድ ራሳችንን መረምርበት ዘንድ የሰጡን መምህርም አምላካችን በቸርነቱ የህይወትን ቃል ያሰማልን በእድሜ በጸጋም ይጠብቅልን እንግዲህ ራሳችን የምንመረምርበት የነፍስ የስጋችን ዶክተር የሆነ የሁላችን አባት ቸሮ መድን ያለም የቤተ ሀኪም ቤት የሆነችዋን ቤተ በተለያየ መልኩ በእውነት በጸበሉ በእምነቱ በጣኑ በቅዳሴው በውዳሴው በሰዓታቱ በማሌቱ በጉባኤው በአጠቃላይ በቅዱስ ቤተ በምናገኘው ነገር ሁሉ ራሳችንን እየመረመርን በራሳችንን እያስመረመርን ከሁሉ በላይ ደግሞ ወደ እሱ እንዲያቀርቡን በንስሐ እንመለስ ዘንድ በምድር ያሰሩት በሰማይ የታሰረ በምድር የሚፈቱት በሰማይ እየተፈታ የሆን ዘንድ ስልጣንን በሰጣቸው በአባቶቻችን ደጅ እየደረስን አምላካችን ማረን ይቅር ብለን በንስሐ እንድንመለስ በአጠቃላይ ብቻ ግን ቆም ብለን ራሳችን እንድንመለከት የሚያሳስብ የሚያጠይቅ መልእክት ነው እንግዲህ ምረትና ቸርኖትን ያበዛልን መድህን ለም ኢየሱስ ክርስቶስ ለዛሬ መርምሮ ራሳችሁን በሃይማኖት ብትኖሩ ራሳችሁን መርምሩ እያለ የነገረን ያስተማረን እንግዲህ በልባችን የሚያሳድር ምሱ ነው ለፍሬ በረከት የሚያደርስ ምሱ ነው እና አምላካችን ለሁላችንም ከሳሽ ወቃሽ አሽፈራጅ እንዳያደርግብን ሰምተን በህይወታችን በመንገዳችን በሀሳባችን በአጠቃላይ ብቻ በዚህ ከዚህ በኋላ በቀርልን ዘመን እንኳ ተለውጠን ፍቅሩን እያሰብ የምንኖርበት እንደ ባላይ ምሮ እያሰብን በልባምነት የምንመላለስበትን ቀሪ ዘመናችን እሱ መዳን እንዲባርክልን የተቀደሰ ፈቃዱ ይሁንልን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊ ቤተ ቤተክርስቲያናችን ስንሰማው የቆየ ነው ማህደረ ተዋህዶ ምዕራ ግብራችን መንፈሳዊ አገልግሎታችንን ነበረ አምላካችን አሁንም በይቅርታውና በረዴቱ ጠብቆ ደግሞ ቀሪውን ጊዜ ባርኮ ለቀጠሮ ደግሞ በሌላ ርዕሰ ጉዳይ ተገናኝተን እንደዚሁ እሱ አምላካችን ይወደደልን በልባችን አሳድሮም በይቅርታውና በረዴቱ ጠብቆ ለፍሬ አድርስልን የምንለውን ሌላውን መልእክታችን ይዘን እንመለሳለን በየጊዜው በየሰዓቱ እየተለዋወጠ ያለው የሀገራችንም ሆነ ቅዱስ ቤተክርስቲያናችንን ሁኔታ እሱ ያውቀዋል ና መድን ያለም ኢየሱስ ክርስቶስ እሱ ደጉ እንዲያቀርብልን እኛ ወደሱ በልባችን ጉልበት ተንበርክከን ቅርታን ጠይቀን ከእሱ የሆነውን መልካሙን ነገር እንቀበል ዘንድ መድን ያለም ኢየሱስ ክርስቶስ ለእናቱ ብሎ እንዲለመንን ፈቃዱ ይሁንልን ህዝባችንን ከአይነ ሞት ይሰውርልን ቅዱስ ቤተ ሆነ አባቶቻችንን በቅዱስ መንፈሱ እየመራ እርሱ አምላካችን ይጠብቅልን ዘንድ ከእነሱ አስቀድሞ የነበሩ የደጋጋ አባቶቻችን ቅዱሱ መንፈስ ይልክልን ዘንድ በዳን ያለም ፈቃዱ ይሁንልን አዛኝትናቱን መብርሃን የገባላትን ቃል ኪዳን እያሰበች አሁንም ሀገራችን ኢትዮጵያን ከጥፋት ጠብቅልን የእኛንም የሁላችንም መጨረሻ በእናትነት ፍቅሯ ገመናችን ሽፍን አድርጋ ወደ ንስሐ አድርሳ አምላካችን የወደደው መልካሙን ነገር ደገኛውን ክብር ለማየት ያበቃን ዘንድ የእናትነት ፍቅሯ የእሱም የመላ ለም እንዳይለየን ፈቃዱ ይሆንልን አምላከ ቅዱሳን የቀጠሮ ሰዎች ይበለን ማህደረ ተዋህዶን እንግዲህ የምታደምጡ ሁሉ ብትችሉ ሰብስክራይብ በማድረግ አለበለዚያ ደግሞ ለሚያደምጡም ሰዎች ማስተላለፉን እንዳትዘነጉ ጠቆም በማድረግ ነው እንደተለመደው የዛሬው መራ ግብራችን የምንፈጽመው ክብር ምስጋና ይሁን ለአብ ክብር ምስጋና ይሁን ለወልድ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን ይቆየን